ሰብስብ ምሽት ይህን የተንጣለለ አዳራሽ ያለምንም ከዚህ ፍቅር ከዚህ ቀደም እንደምንለው ያለምንም ክፍያና ያለምንም ሳንቲም የፈቀደችልን ሪና ሬስቶራንት ባለቤት ለማመስገን ወዳለሁ። እናንተም እዚህ የተገኛችሁ የፕሮግራሙ ታዳሚዎች ለራሳችሁ ሲ አንድ ይሞራል ያንሳችኋል። ለራሳችሁ እኮ ነው ያልኩት፣ ለእኔ አይደለም። ካላችሁ ጊዜ ላይ መስዋዕት አድርጋችሁ የሚታወቅ ነገር ነው። በስደት ዓለም በተለያየ ነገሮች በራሳችን ጉዳይ ቢዚ እንሆናለን። ካለን ጊዜ ላይ አካፍለን በወር አንዴ የሚቀርበውን ይህ ልዩ ፕሮግራም ልትዳደሙ ስለመጣችሁ ድጋሚ ለራሳችሁ አንድ ይጎራል። ደመቅ ያለ ጎራ ነው እና እንዲሁም ለዚህ ፕሮግራም መሳካት የተለያዩ አስተዋጽኦ የሚያደርጉ ከፊትም ከኋላም ሆነው የሚያደርጉ አካላቶችን ከዚህ ፊት ሁሉ እንደምናመሰግነው ሁላ ለማመስገን ወዳለሁ። አውትሶርስ ኢንተርቴንመንት፣ ኦላ አዲስ ኢንተርቴንመንት፣ እንዲሁም ከፊት ለፊት የምታዩት ኤምኬ አንቶኒዮ ፒክቸርስ ከኛ ጋር ይቆያል። እንግዲሁም የዝግጅቱ ዋና አዘጋጅ ራስ አለም ለማመስገን ወዳለሁ። አንድ አመስግኑልኝ። ቀጥታ ወደ ፕሮግራሙ እንገባለን እና ከዛ በፊት በቅርቡ ትላንትና ነው መሰለኝ ከመካከላችን ከዚህ በፊት እዚሁ አገር ላይ በሕክምና ሲረዳ ቆይቶ አገር ቤት ሄዶ ያረፈ ወንድማችን አለ እና ጥልቅ ሐዘን ነው ያለን። ከፕሮግራሙ አዘጋጅ ጀምሮ በጣም አዝነናል። ሞር ደግሞ ከዚህ በመቀጠል ኤፍሬም እንደ ራሴ ኤፍሬምን ጋብዘዋለሁ። አንዳንድ ነገሮች ሊለን ይችላል። ከዛም የተዘጋጀበትን ነገር ለእኛ ያቀርብልናል። ኤፍሬም ወንድሙ ወደ መድረክ ሞራ ሞራ አጨብጭቡለት። ወደ በኋላ እንደምናመሻችሁ። እንኳን ለወራዊ የራስ አለም የስነ ጽሁፍ ምሽት በሰላም አደረሰ። ያው በትንሽ የጤና እክልም ሆነ የተደረበው የቢኒያም ድንገተኛ አልፈት ድባባችንን ትንሽ ቀንሶታል። እግዚአብሔር ነፍሱን በአጸደ ገነት ያኑርልን እና ብዙም ብለውም የለም፣ ያሳዝናል። ብቻ ሆኖም ፕሮግራሙ ይቀጥላል። የዛሬ እንደሚሆነው ነው ይቀጥላል ብዬ አስባለሁ። በፕሮግራሙ መሪም ሆነ በቴክኒሻኑ ተረዳተን እንደሚሆነው ነው ይፈጸማል። እንግዲህ በወረቀት የተዘጋጀሁት ነገር የለም፣ ግን ከሆስፒታል እንደወጣው ጓደኛዬ ቤት አበበሻ ቤት ነበር መጀመሪያ የሄድኩት ምሽትን ያሳለፍኩት። እዛ ቁጭ እንዳለን የሆነ በቀልዱ የማይጠገብ ጓደኛችን እሱ ያጋጠመው ነው የነገረን። ይኸውም ምንድነው ምሽት ላይ መኪና እየነዳ በእንቅልፍ ምክንያት ከመንገድ ውጭ ወጥቼ ትልቅ አደጋ ሊደርስ ነበር፣ ግን ከጎኑ ሰው ነበር እና እንደምንም ፍሬኑ ምናምን ይዞ ባንዱ አቆመና ዞር ብሎ አጠገብ ያለውን በጣም ይገርማል፣ ይቅርታ እንቅልፍ ነገር ይዞኝ ነበር። አዎ እንቅልፍ እንደያዘ አይቼ ነበር፣ እንዳልቀሰቅስ ብዬ ነው እንጂ እንቅልፍ እንደያዘ አይቼ ነበር። የትህትና ጥግ ለዋል። አመሰግናለሁ። ለዛሬ ይበቃኛል። የሚቀጥለው ቅዳሜ እንደ እግዚአብሔር ፍቃድ ለመጽሐፍ የምርቃት እንደምትገኙልኝ እርግጠኛ ነኝ። በጣም አመሰግናለሁ። ለዛሬ በጣም በቂ መሰለኝ ከኔ የሚፈለገው ለዚህ እናንተ ፊት ያን ሁሉ ነገር አሳልፎ እናንተ ፊት እንድቆም ያበቃኝን እግዚአብሔር በጣም አመሰግነዋለሁ። ይቀጥላል። እናመሰግናለን። የብዙ ህይወት ልምድ ክህሎት ያለው ነው። በመጽሐፉም ዓለም እንዳለውም የቅዳሜ ያለው የፊታችን ቅዳሜ ሳምንት ለየት ባለ ፕሮግራም ተዘጋጅተንበታል። ደመቅ ባለ መልኩ ነው እናከብረው። እኔም አሁን ጥሩ ካለባበስ ጀምሮ እንደምታዩት ጥሩ ስሜት ላይ ያለው ያለት ብዙ ሀዘኖች አሉ። እንደ ሀገርም እዚህም ነገሮች ላይ እዚህም ባለነው ህይወት ላይ የሆነ ነገር ሲከሰት አብረን የነበረው የምናውቀው ሰው
ብዙ ያሳለፍነው ሰው አገር ቤት ሄዶ ነው ያረፈው። በሚኒ ቦነቱኒ በራሴን ፐርሰናሊ ሀዘን ተሰምቶኛል። ትንሽ ይከብዳል፣ ብቻ እግዚአብሔር ለቤተሰቦቹ መጽናናት ይስጥላለሁ። እንግዲህ ስለ ኤፎ ኤፎ ከወረደ በኋላ አንድ ነገር ማወራው ነገር አለ ብዬ ነበረ። ያው ታሞ ከተነሳ በኋላ የፖስተው ፖስት ነበረ። በችግር ውስጥ ሆነንም ማመስገን ከሌላው ጋር ደግሞ ኮምፔር ማድረግ የእኛን ችግር አሳንሶ ማየት እና ተምሬበታለሁ። እሱ ያለው ነገር ነበረ። ያው ሕክምና ላይ ሆኖ እንዲህ ምናምን ብሎ ነው የተነሳው ፎቶ እና ብዙ ነገሮች ሰውነቱ ላይ ሆነው የኔ ህመም ምንም ማለት አይደለም። የኔ ህመም ልጅ እናቱን ወንዝ ሄዳ ወርዳ እንደመናፈቅ ነው። ስትቆይበት ልጅ ወይ ወንዝ ቦታ ወይ ምን ቦታ ሄዳ ገበያም ቦታ ቢሆን ልጅ ይናፍቃል። እናቴ ትመጣ ይሁን አትመጣም ጉጉት አለ። ብዙ ነገር ከሷ የሚፈልገው ነገር አለና እና ከሀገር ቤት ካለው ችግር ጋር ከአንዳንድ ነገሮች ጋር ራሱን ኮምፒውተር አድርጎ ነው የገለጸው። እና ብዙ ነገር አንዳንድ ሰው ከሱ ማየው ብዙ ነገሮች እዚህ መድረክ ላይም ቆሞ ሲናገር ሆነ ከሚያስተላልፋቸው መልእክቶች በትንሽ ነገር ብዙ መልእክቶችን ያስተላልፋል። እና ድጋሚ ሞራል ስቲል ኤፍሬም ድጋሚ እንድናየው ደረጃን እግዚአብሔርን ማመስግኑልን። በሌላ ነገሮች ደግሞ እየተከሰተ እንደዚሁ ያዝናናናል ብዬ አስባለሁ። ከዚህ በመቀጠል መስፍኔ ግጥም ያቀርብልናል። መስፍኔ የምናውቀው ነው ብዙ ግጥሞችን። ሞራል ለመስፍኔ። መስፍኔ እየመጣ ነው። እንደምን አመሻችሁ። ስታውቅ አትናገር ዝም በል አርስቱ። በምድር ስትኖር ለመረዳት ዝም በል አድማጭ ብዙ አዋቂ የማይፈጽም በደል። በአርምሞ ተቀመጥ በዓላማ ጽና ማድመጥ ፍሬው መልካም ውብ ጣፋጭ ነው። በዝምታ ድባብ ተፈጥሮም እውነት ነው። ከዋክብት ሲረግፍ ፀሐይ ጉም ሲውጣት ከዋክብት ሲረግፍ ቋሚ ማን ነው በምድር ፀሐይ ስትጋረድ በጨለማው ጠፈር። ወቅት ያስተምራል ጊዜ ፍርድ ሲጥል ቀን እየረገፈ ዓመት ላይ ሲጨፍር ዘላለም ቋሚ የለም ባለንበት ምድር። ወቅት እንዲመክራል እድሜ ያበድራል እድሜ ይቀንሳል ለሁሉ ድብልቅልቅ ለእያንዳንዱ ለቅ። አመሰግናለሁ። መስፍኔ ጎበዝ ገጣሚ ነው። ቁጭ ባለበት ሰዓት ብዙ ሀሳቦችን በጣም ለመገመት ሊከብዱ እዚህ ቁጭ ብሎ ነው ይህን የጻፈው ብላችሁ የምታስቡት አይነት አጻጻፍ ነው የሚጽፈው። እና ድጋሚ ሞራል ለመስፍኔ። እንግዲህ ከዚህ በመቀጠል ከስቶ ከመጽሐፍ ውጭ እስቶ እየጻፍኩኝ የሆነ የአልባት ግጥም አለች እና የራሴ ዛሬ መስፍኔ የለም። ብዙ ሰርፕራይዝ የሚያደርጉ ፕሮግራሞች ከባለፉ ከስድስት ወሩ ፕሮግራም ሞር ደግሞ ተሻሽለን የቀረብንበት ነበረ፣ ግን በተፈጠረው ሀዘን ምክንያት ያዛርገነዋል፣ ለሌላ ፕሮግራም አሸጋግረነዋል። እና ያም ለታሳቢነት ይያዝ። ሀሳቡ እንግዲህ ከአስቴር ዘፈን ነበር እና ሀሳቡን የሰጡትኝ ታምሜ ታምሜ ኖር ራሴው ነኝ። የግጥም ርዕስ ነው። ብለን ታመን ብዙ አሳልፈን ከኛ ወዲያ ማን ሊሆነን። በመጨረሻው ዘመን ፍቅር ትቀዘቅዛለች ይላልና ቃሉ። ፍቅር ቀዝቅዛብን ጥላቻን ሰንቃ እርቃናችን ቆመን ቆዝበን ስናበቃ በቃ በቃ የሚላችሁ አተን ይመስል ተገፋፋን ለፍቅር እንዲ ብለን ጥላቻን ሰንቀን። አመሰግናለሁ። አጋጣሚ የመጣልኝ ሀሳብ ነው እና ጫሮ ጫሮ ያረኩትኝ። አመሰግናለሁ ለሞራሉ። ከዚህ በመቀጠል መዝገበ
ወደ መድረክ ይመጣና መስገበ ከታሚና የሙዚቃ መሳሪያ ተጫዋች ነው። ወደዚህ ወደ መድረክ ተጋብዘዋል። በሞራል ተቀበሉት። ከረጅም አመት ከተጣመ ግጥም ነው ገጥሞታል። ህግ የለም ባገሩ ይሰማል አይደል? ህግ የለም ባገሩ አሁን ይሰማል። አወይ የጉድ አገር ምንድነው ነገሩ? የተከሰስኩበት ምንድነው ሚስጥሩ? ተዋደን ተፋቅደን አውቆልን መንደሩ ባደረግነው ነገር ወላጅ መሸበሩ በማላውቀው ጉዳይ ፍርድ ቤት ገተሩኝ ምስክርም ቆጥረው ባሰት አሳሰሩኝ። የተከሰስኩበት ዝርዝሩ ሲነግሩኝ ህጓን ወሰድ ብለው ዳኛዋ አበሰሩኝ። ከሳሾቹም ውሸት ሀሰት ምስክሩ ህግ ይኑር አይኑራት እንደምን አጣሩ? ይግባኝ ለፍርድ ቤት ጉዳዩ መርምሩ ጠቅላላ ቢፈለግ ህግ የለም ባገሩ። በዚህ በዚያ ብለው በአራቱም አቅጣጫ ህግ ከተገኘ ልሁን መቀጣጫ። ህግ የለም ባገሩ እውነት ነው። ህግ የለም ባገሩ ህግ አለ እንዴ ባገሩ? ህግ የለም ባገሩ በሚል ሀሳብ ብዙ ነገሮችን እንድንጨብጥ አድርጎናል እና ያው ኮሜዲም ቁም ነገር አዘልን ቀልድ ነው እና ድጋሚ ለእሱ ሞራል ስጡልኝ። ከዚህ በመቀጠል የዚህ ፕሮግራም ዋና አዘጋጅ ራስ አለምን ወደ መድረክ እመራዋለሁ። ራስ አለም ለዚህ ፕሮግራም ወጣኒ እኛን አይነት የመሰሉ ምንም አይነት ስለ ጥበቡ ግንዛቤ የሌለን ሰዎች እንድንበረታታና መድረክ ላይ እንድንነፋፈር እናንተ ፊት ቆመን የተለያዩ ፕሮግራሞችን እንድናዘጋጅ ሞቲቬት የሚያደርገን ልዩ ወንድማችን ነው እና ራስ አለምን ወደ መድረክ ጋብዛለሁ። ሞቅ ባለ ጭብጨባ ተቀበሉ ራስ አለም። እንደምን አመሻችሁ። አው ዛሬ አብዛኞቻችን እንደምናውቀው በግማሽ ነው ያለው ማለት ያው አብሮ የነበረ ሰው ከጎን ሳይኖር ሲቀር የሚያቀያቋል ጉድለቱ። ፈጣሪ ነፍሱን በገነት ያኖረል። በመቀጠል አንድ ሁለት ግጥሞች ፈጠን ፈጠን ብዬ ይሄድባቸዋል። ታገስ ባልተሰጠ ይላል ድፍረት ከተቸረ እፈራለሁ ስትል መልካም ከገጠመ አስበህ ወተጥን እጠግባለሁ ብለህ ሳታገኝ ከራበ ሰው ልትረዳ ሄደ ለራስ ከቸገረ ፍቅርን ከሰጠ ይጠላኛል ያልከው ላይሆን ስለሚችል አንተ እንዳሰብከው ታገስ ባልተሰጠ በጸጋ ተቀበል ፈጻሚ ስላልሆንክ ለምንም አትበል። አመሰግናለሁ። ግብሩ ይላል ማለቂያው ጅምሩ ለተማሪም ለመምሩ ለትንሹም ለደቂቁም ለሊቁም ለጻድቁም በጋ ክረምት ብርዱ ቁሩ ይረታል በጊዜ ክብርም ነው። ትላንትም ግብሩ ይጣመራል ከነበር ይመለሳል ይዋሃዳል አፈር ካፈር ይላል። አመሰግናለሁ። ሞራል ለራስ አለም። ሞራል ሞራል ለዚህ ፕሮግራም ወጣኝና ዋና አዘጋጅ ወንድማችን ራስ አለም ግጥም አቅርቦ ወርዷል። እኔ እስቲ የሆነ ታይም ላይ ስለ ወንድም የሆነ ነገር ተሰምቶኝ ትንሽ የመጣጥፍ ስለ ልጅነታችን ያሳለፍነውን በልጅነት ያሳለፋችሁትን ይወጡ እያንዳንዳችሁ ታስታውሳላችሁ። ከወንድሙ ጋር የተደባደበም ከብርም ከቀልድም የተደባደበ ያደገ ሰው አለ። በህይወት ተሞክሯችሁ ሁላችሁም ይብዛን ሚነስ የሆነ ነገር አላችሁ እና ያንን ተሞክሮዬ ማለትም ያሳለፍኩት እውነተኛውን ታሪክ በቀልድ በተዋዛ መልኩ እውነተኛ ጭብጥ ባለው መልኩ የሆነ ታይም ላይ ጽፌው ነበር እና እስቲ ላንብብላችሁ። ብዙም ሰዓት ይፈጃል። ታላቅ ወንድሜ ስሙ ፍሬው ፍቅሬ ነው። እኔ ደግሞ አበባው ፍቅሬ ነኝ። ሁሌም ከሊና የጓዳይ እንዳይጠፋ አድርጎ ያተማት ልዩ ባህሪ አለችው። ፍጹም ትሁት ነው ታላቅ ወንድሜ ማለት ነው። ከአባታችን የወረስናት ባህሪ ናት ብዬ አስባለሁ። አባታችን ቤት ውስጥ ሁሉንም አቀማጥሮ ነው የሚጠራው። ለምሳሌ እኔን አብሽ ይለኛል፣ አበባው ከሚለው ይለኝና ፍሬውን ደግሞ ፍርዬ ይለዋል። ጥፋት ስናጠፋ ከተገኘን ግን አብሽ የሚለው ይቀየርና ያንብስብሽ፣ ፍርዬ ደግሞ የሚለው ጥፋት ሲያጠፋ ያንፈርፍር፣
በሚለው ተቀይሮ ቁጭ በገበቶ መገረፉ እንዳለው ነው ማለት ነው። ጥፋቱ ሲበረታ ደግሞ በበርበሬ መታጠንም አለ። እናታችን በላቸው ብላ ሞራል ለአባታችን ስትሰጥ በርበሬው ላይ ትመረቅለታለች። መታጠኛው ላይ በርበሬ መታጠኛው ላይ በላቸው ያንሳቸዋል ስትል ማለት ነው። እና መቅደላ አፋፍ ላይ ጩኸት በረከተ የሚለው አባባል ይቀየርና ጋሽ ፍቅሬ ቤት ጩኸት በረከተ ይሆናል። ካን ኢማጂን ኢት እየታጠኑ ዝም ማለት አይቻልም። ኡኡ እንላለን እንግዲህ ታስረን ነው የምንታጠነው። በዚህ ጊዜ ታናናሾቻችን በማዕከላዊ እስር ቤት ከሚፈጸመው ምርመራ ባልተናነሰ መልኩ ስንመረመር ያዩ እንደሆነ እግሬ አውጪኝ ብለው ወደ ጎረቤት እንደ ሀገር ሲሆን ደግሞ ወደ ጎረቤት ሀገር ላይመለሱላ ይችላሉ። አዳር ጥገኝነት ይጠይቃሉ። ቀልጣፋው አልጋ ስር ገብቶ ትዕይንቱን ላይፍ ይከታተላል። በዚህ ረገድ ሀብትሽ የታናሽ ነው ወይንም ደግሞ በቅጽል ስሙ ትራፊኩ ይባላል። ቤት ውስጥ የሚችለው የለም ላይፍ ለማየት ማለት ስንገረፍ እንግዲህ ያው እንደ አብዛኛው የድሃ ልጅ ማህበረሰብ አስተዳደግ እንደዛ ነው። ሱሪ የሚባል ነገር አይታሰብም። ከላይ ትሸርታለች። እንግዲህ ድክ ብሎ በእግሩ ምናምን አልጋ ውስጥ ሲገባ ከኋላ በኩል ምን ሊከሰት እንደሚችል ታውቁታላችሁ። ኢማጂን አድርጉት። ቀልጣፋው አልጋ ስር ገብቶ ትዕይንቱን ይከታተላል። በዚህ ረገድ ሀብትሽ ወይም ትራፊኩ የሚችለው የለም። በዳዴ አልጋ ስር ሽጉጥ፣ ከዛም ቁልጭ እይት እኛ ስንገረፍ ማለት በበረሬ ስንታጠን አሁን በዚህ ጊዜ ቢሆን ኖሮ ልጅና አባት ፍርድ ቤት ነበሩ። ውይኔ ነገር ማይክ ከያዝኩ ቶሎ መቋጨት አልችልም። አሁንና ለፍሬው ፍቅሬ ጀምሬ ስለ ቤተሰብ ሁሉ አወራው ይላልና ታላቅ ወንድሜ እወድሃለሁ አቤ ብላ አቀማጥ ላይ ብጠራኝ ታናሽ ወንድምነ እና ብሎ ያበቃ ሞራል ያሰኛል። ሞራል ያሰኛል። ከዚህ በመቀጠል እንግዲህ እንዲህ እያልን እንደምታስታውሱት ሁለት ወር እያልን ስድስተኛ ወር የዓመት መንፈቁን ፕሮግራም ባለፈው አቅርበናል። ደግሞ አሁን ደግሞ የሰባተኛ ወር ፕሮግራማችን ነው። ከዚህ በኋላ ደግሞ ሞር እየተሻሻልን እየሰፋን የምንሄድበት ሁኔታ ነው የሚኖረው። እግዚአብሔር ከኛ ጋር ያበረታናል። ከዚህ በመቀጠል መስፍኔ የተዘጋጀው ግጥም አለ፣ እሱን ያቀርብልንና ምንም የምናዛዛው ፕሮግራም አይኖርም፣ እንቋጨዋለን ማለት ነው። መስፍኔ ወደ መድረክ ሞራል ለመስፍኔ። መሀላችን የዩቲዩብ አካውንት ያለው እንግዲህ ያስብበት። ዩቲዩብ አርስቱ እንጎቻ አንጓቾች፣ ወሬ አከፋፋዮች፣ ትኩስ ወሬ ጋግረው ሰበር አቀባዮች፣ ኑሯቸውን ጥለው ወሬ ላይ መስርተው ባሏሉበት ቦታ ሳይኖሩ ተገኝተው የራስን ታሪክ ከአንተ በላይ አውርተው ይዘግቡናል ትንሽ ስልክ ውስጥ ገብተው። ሰበር ዜና በሚገርም ሰርግ አገባት፣ ባገባት ቀን ገደላት። ጳጳሱ አለቀሱ ደግሞ ቀደሱ። በዚህ በያዝነው ዓመት ዓለም ትጠፋለች። ከአምስት ዓመት በኋላ ዓለማችን ለመኖሪያ ምቹ ነች። ይሄ ነው ዜናቸው፣ ሰበር ዘገባቸው። እረፍት የሌላቸው ሰበር አቅራቢዎች ትኩስ ነው ይለዋል ወሬ ጋጋሪዎች። ንዋይ ያመለከ ሰባራ ልብ ይዘው ትኩስ ያልተነካ ጉልበታቸውን ክደው ክልም ፋልባ በራሪ የወሬ ጥመኞች አዲስ አበባ፣ ጣሊያን፣ አሜሪካ ጆሯቸውን ተክለው ካናዳ ስፔን ላይ በመንፈስ ኮብልለው በሰከንድ ስግልካይ ክፍልፋይ በስጋ ተከፍለው ጠዋት ማታ ነዋሪ የወሬ አለ ብለው በሰከንድ ደራሾች ወሬ አምላኪዎች ለወሬ የቆሙ እረፍት ያጡ ሰዎች ደግሞ ሌላ ዜና ከሆነኛ ምንጮች ትራምፕ ዛሬ ታሟል፣ ሮናልዶ አዝኗል፣ አንጀሊና ጠፋች፣
ቼልሲ ሊፈርስ ነው። ካርሎስ አልተያዘም፣ ጋዳፊ አልሞተም። ቢል ጌት ሊከስር ነው፣ ቱፓክ ኩባዬ ነው። በትኩስ ዜናቸው የሚሰብሩት ዜና ይሄንን ነው። ትኩስ ብለው ይዘው የሚያቀርቡት ዜና በትኩስ እያለ ሳያወሩት ገና አፋቸው ላይ ወርዶ ወይም ተገልብጦ ምላሱም ቢቆርጠው ትኩስ ያለው ዜና አንደበቱ መልጦ። አመሰግናለሁ። ቦራል ቦራል ለመስፍኔ። ብዙ ሀሳቦችን ያነሳው በቀልድ እያዋዛ መልካም ነገሮችን አንስቷል። እንግዲህ የምናየው ነገር ነው፣ የምናውቀውን ነገር ሞር በምንረዳው መንገድ አድርጎልን ያቀረበው። ድጋሚ ለመስፍኔ ቦራል። እንግዲህ ፕሮግራማችንን እያገባደድን ነው፣ ወደ ፍጻሜው እየደረስን ነው። ከዚህ በመቀጠል ራስ አለም ለፕሮግራሙ ፍጻሜ አንዳንድ ነገር ይለን እና ፕሮግራማችንን እንዘጋዋለን። ለመባትን በግድ ትላለን። ፕሮግራማችን በዚህ እንፈጽማለን። እንግዲህ እንደመጣችሁ በሰላም ወደ ቤት ግቡ ብለን መልካም ምኞት እንመኛለን። ለራሳችሁ ሞራል አንዴ ሲቆየቱ እኔ አበባው ፍቅሬ ወይም በቅጽል ስሜ አቤ ልትሉኝ ትችላላችሁ። እንዲሁም ይህን ፕሮግራም በማስተባበር ይህን የተንጣለለ አዳራሽ ለፈቀደችልን ለዩራራ ሬስቶራንት ባለቤት አመስግኑልን። ሁልጊዜ እንደምናመሰግነው ሁሉ አውትሶርስ ኢንተርቴንመንት፣ ክሩበር ካሳዬ፣ ኦላ አዲስ መሸሻ፣ ሚኪ አንጆኒዮ ፒክቸርስ እናመሰግናለን። እንዲሁም የፕሮግራም አዘጋጅና ወጣኒ ራስ አለም እናመሰግናለን።